ዓለም ወዴት እያመራች ነው? እውን ሶስተኛው የዓለም ጦርነት ተጀመረ? 2015 ዓመተ ምህረት መባቻ ለቀሪው ዓለም ምን ይዞ ይመጣ ይሆን? በ600 ዓመት አንዴ የሚወጣው ተአምራዊው ኮከብ በምድር ላይ መታይቱን ያመለክታል። ዓለም በእጅጉ እየተቀየረች ነው። ብዙሃኑ ባልገመቱት ጊዜና ወቅት ዓለም ወደማትወጣበት ቅርቃር እየገባች ይመስላል። የፖለቲካና የኢኮኖሚ ሽኩቻው ታይቶና ተሰምቶ በማይታወቅ ሁኔታ ጦዟል። ለወታደራዊ አገልግሎት የሚፈበረኩ አውዳሚ የጦር መሳሪያዎች፣ በረቀቀ መንገድ የሚሰሩ ረቂቅ የኬሚካል መሳሪያዎች፣ ዓለምን ሙሉ ሊያጠፉ የሚችሉ ኒውክለር ቦምቦች በብርሃን ፍጥነት ባልታሰበ መንገድ ሃያላኑ ታጥቀዋል። ሰላም ጤና ይስጥልን የተወደዳችሁ በመላው የዓለም ክፍል የምትገኙ ውድ ቤተሰቦቻችን እንደምን ቆያችሁን? ቆንጆ መርሃ ግብርን ይዘንላችሁ ቀርበናል። አብሮነታችሁ አይለን። ካለንበት የፍዘትና የድንዛዜ ዓለም ውስጥ ወጣ ብለን ብንመለከት በደቂቃዎች ዓለማችን ተአምራዊ ሁነቶችን ተከስተውባት እንመለከታለን። በርግጥ ብዙ አይነት ንግርቶች አሉ። የዓለም ሁለንተናዊ አሰራሯ ተቀይሮ አዲሲቱ ዓለም ተፈጠራለች በሚል በሰፊው የሚነገር ትንቢታዊ ቃል አለ። ይህ ብቻም አይደለም። ዓለም አሁን ባለችበት ሁኔታ ከቀራት አጭር እድሜ አንጻር በመጽሐፍ ቅዱስ የተነገረው ታላቁ ደም አፍሳሹ የአርማጌዶን ጦርነት ሊጀመር ዋዜማ ላይ ነው ይባላል። የኢትዮጵያውያኑ ንግርት የማያዎች የዘመን ስሌት እውን እንደሆነ በአደባባይ እየታየ ያለ እውነት ነው። አባቶቻችን ከነገሩን አንዳች ነገር ሳታላለም አሁንም ቢሆን ዓለማችን ትቀየራለች። ዓለም ትቀየራለች ሲባል የሰው ልጅ ሁለንተናዊ ንቃተ ህሊና ሁሉ ይለወጣል ይባላል። በስጋዊ እይታ ለመረዳት አዳጋች የሆኑ ረቂቁን ዓለም የመገንዘብ ኃይል ይላበሳሉ ይላሉ። ብዙ ተአምራዊ የሆኑና ለማመን የሚከብዱ ክስተቶች በምድራችን ላይ ይከሰታሉ። በተለይ ከሰኔ 14 ግርዶሽ በኋላ ምድር አብዮተኛ ሆናለች ይባላል። በውስጧ የሚኖሩ ሰዎች ሳይቀር ከአብዮቶቿ ይቋደሳሉ። የአቡሻሃር ሊቆች ከዋክብትና ጨረቃን ተመልክተው የፀሐይን ዑደት የምድርንም ዙረት አይተው ምድር ሊመጣባት የሚችለውን ነገር በሰፊው የመተንተን እውቀት አላቸው። የበረዶ መቅለጥ፣ የአውሎ ነፋስ መነሳት፣ የመሬት መንቀጥቀጥና የሱናሚ አደጋዎች የመሬት አብዮተኛነት በሚስጥራዊ ቀመር ቀምሮ ያስረዳሉ። በዚህ ሁኔታ ዓለማችን አዳዲስ ክስተቶች ይገጥሟታል። ጦርነት፣ ረሃብ፣ ቸነፈር፣ ስደት ይመጣባታል። ከዚህ በኋላም አዲሲቱን ዓለም ይፈጥራል ይባላል። እንደተባለው 2015 መባቻ ላይ ሊከሰቱ ይችላሉ የሚባሉ ንግርታዊ ሁነቶች እውነትም እየተከሰቱ እንደሆነ እየተመለከትን ነው። ሰሞኑን በይፋ የተጀመረው የሩሲያና ዩክሬን ጦርነት የዓለምን አይንና ጆሮ ከመሳብ ባሻገር የምድራችንን ሁናቴ ሊቀይር ይችላል በሚል መላው ዓለም ሕዝብ በንቃት እና በስጋት እየተከታተለ ይገኛል። የብዙዎች ስጋት የነበረው እንዲመጣ ፈጽሞ የማይመኙት በርካቶች ባልመጣ ያሉት ቀን መጥቷል። ዓለም የምትይዘው የምትጨብጠው ጠፍቷታል። የዓለም የሚዲያ አውታሮች ሮሮና ጭንቀት ለህዝቦቻቸው እያስተጋቡ ነው። ከምስራቅ አፍሪካ ከተራሮቹ ጀርባ በውሃ ማማ ላይ ባለች ምስኪን ሀገር እንደ ሲኒማ ቤት ፊልም ተቀምጠው ያዩት ነገር ግን አሁን አይኑን አፍጥጦ ጥርሱን አግጥጦ ከደጃቸው ላይ ደርሷል። የዩክሬን ዋና ከተማ ኬቭ በእሳት ተከድናለች። ህይወት ጻረ ሞት ላይ ናት። የምጽአት ቀን የደረሰ ይመስል በምድርና በሰማዩ ላይ እሳት በሚተፉ ሚሳኤሎች ምድር ትታመሳለች። ሰማዩም ይታረሳል። ከተሞች ሁሉ ጥቁር ጢስ ለብሰዋል። የሩሲያ መድፎች እያጓሩ የዩክሬንን ሰማይ ይሰነጥቃሉ። የሌሎች ሀያላን ሀገራት ወታደራዊ ተቋማት ጦራቸውን ሰብቀው ከዘራቸውን ነቅንቀው መሳሪያቸውን ወልውለው በተጠንቀቅ እንዲቆሙ ሆኗል። ከ40 ሚሊዮን በላይ የዩክሬን ህዝብ ጭንቀት ላይ ነው። በሺዎች ስደት እጣ ፈንታቸው ሆኗል። ቤላሩስ ላይ የነበረው የሩሲያና የቤላሩስ ታንከኛ እሳት እየተፋ ወደ ዩክሬን
መግባት ጀምሯል። የዩክሬን ኢንተርናሽናል አውሮፕላን ማረፊያ ነዷል። ከ50 ሺህ በላይ ዩክሬናውያን እግራቸው ወደ መራቸው መሰደድ ጀምረዋል። ወደ እንግሊዝ 9 ዋና ዋና የጦር ማዕከላት የተጠመደ የሩሲያ የኒውክሌር ቦምብ ማስወንጨፊያ እንዲዘጋጅ ታዟል። አሁን ኔቶና አሜሪካ አንዳቸው ወታደራዊ እርምጃ ከጀመሩ አንዳቸው እንኳን ቢሆን ጦርነቱ በኒውክሌር ቦምብ ይሆናል። የሩሲያ ጦር በተለያዩ አቅጣጫዎች ጥቃት የከፈተ ሲሆን ብረት ለበስ ሜካናይዝድ ጦር ፈጣን ግስጋሴ እያደረገ ነው። በዚህም ከደቡብ አቅጣጫ በቤላሩስ ድንበር በኩል እንዲሁም በሰሜን ከክሪሚያ አቅጣጫ ወደ ዩክሬን አምርቷል። አሳዛኝ ፎቶዎች እየወጡ ይገኛሉ። ሞት፣ ስደት፣ ረሃብ፣ ጥም እና አሰቃቂ ቃጠሎች እየተመለከትን ነው። ታላቋ በዓለም ላይ ሁለተኛ የጦር ኃይል አላት የምትባለው ግዙፏ ቻይና በዩክሬንና በሩሲያ ጦርነት ማንም እንደማይገባም ከገባ ግን ጥሩ አይሆንም ስትል አሳስባለች። በዚህም ሆነ በዚያ ቻይና ከሩሲያ ጎን መሆኗን ይፋ እንዳደረገች ተቆጥራለች። ጦርነቱ እንደቀጠለ ሲሆን ሩሲያ በዓለም ላይ ታይቶ የማይታወቅ ጭስ እየረጩ ሀገሪቱን ጭስ በጭስ አድርገውም እየደበደቡ ነው። አውሮፓውያንና አሜሪካኖች ከዩክሬን ጎን ቆመዋል። የዩክሬኑ መሪ ኔቶ የተባለን የጦር ቃል ኪዳን ድርጅት ጦርነቱን እንዲያግዝ ተማጽኗል። ዓለማችን በደቂቃ ምን ሊፈጠርባት እንደሚችል ለመረዳት አንችልም። አገራት ከወዲሁ ለማይቀረው ጦርነት ወደሚደግፉት አገራትም አጋርነትን እየፈጠሩ ነው። የሀያላኑ ስብስብ ጦር ኔቶ በዩክሬን በኩል ቆሟል። አሜሪካና አውሮፓ ሙሉ ወደ ዩክሬን ጎን ቆሟል። የኒውክሌር ሀገር ፓኪስታን ከሩሲያ ጎን ስትሆን፣ ሌላኛዋ ባለ ኒውክሌር ሀገር ህንድ ደግሞ ከአውሮፓውያን ጎን ቆማለች። ኒውክሌር አላት የምትባለው ደቡብ ኮሪያም በርቺ ሩሲያ አለሁልሽ እያለቻት ትገኛለች። የዩኤስ የፈረንሳይና የኢጣሊያ ባህር ኃይል ሜዲትራኒያን ላይ በሩሲያ ተቆርጦ ፍጥጫ ላይ ናቸው። የሩሲያ ባህር ኃይል በሶስቱም አቅጣጫ ከሜዲትራኒያን የሚንቀሳቀሱ የዩኤስ የኢጣሊያና የፈረንሳይ የጦር መርከቦችን ማጥቃት በሚችልበት መንገድ በማጥመድ የሀገሪቱ የባህር ኃይሎች ንቅንቅ ማለት አልቻሉም። ከሜዲትራኒያን እየተነሱ ሶስቱም ሀገራት መንቀሳቀስ የሚችሉባቸው ብቸኛ ሶስት አቅጣጫዎች ሲሆኑ ሶስቱንም በየአቅጣጫቸው ለማጥቃት በሚያስችላቸው ወሳኝ ስትራቴጂ ላይ የተጠመዱ የሩሲያ ግዙፍ የጦር መርከቦች በራዳር የማይመከቱ ክሩድ ሚሳኤል የሚምዘገዘጉ ናቸው። የፈረንሳይ የኢጣሊያም ሆነ የዩኤስ የባህር ኃይል መርከቦች ውልፍት ካሉ በቅስፈት ጥቃት በመፈጸም መርከቦቹን ያሰምጣሉ። ድጋፍ ልስጥ ብሎ የሚመጣ የጦር ጀት ካለም መጥተው ይጥላሉ። ከሩሲያ የጦር መርከብ ላይ የሚወነጨፉት እነዚህ ክሩድ ሚሳኤሎችም በአይነታቸው ለየት ያለና እያንዳንዱ ሚሳኤል የኤሌክትሪክ ፓልን የሚያክል ቁመት እንዳለው ተገልጿል። ይህንንም ተከትሎ የሶስቱ አገራት ባህር ኃይል መንቀሳቀስ አለመቻሉ ተገልጿል። በሌላ አገላለጽ የሩሲያ ባህር ኃይል የዓለምን የንግድ እንቅስቃሴ እምብርት የሆነውን የሜዲትራኒያንን እንቅስቃሴ አግቷል። ይህንን ስንመለከት ዓለም ምን እየሆነች ነው? ወዴት እያመራች ነው ብሎ ለመናገር እጅግ ያዳግታል። ኢትዮጵያን በተለይ በዚህ ሁለትና ሶስት ዓመት ውስጥ እጅግ ታይቶና ተሰምቶ የማይታወቅ ብዙ አስር ሺዎች ያለቁበት፣ ሚሊዮኖች የተሰደዱበት፣ ረሃብና ቸነፈር የጸናበት በእውነት እጅግ አሰቃቂ ዘመን እያሳለፍን ነው። የኢትዮጵያ የሰሜኑ ጦርነት ሚሊዮኖችን ቤት አልባ አድርጎ ሕፃናት ከእናቶቻቸው አለያይቶ አድባራትና ገዳማትን አፈራርሶ ጉባኤ ቤቶቻችንን ፈቶ ቤተ ክርስቲያንን አራቁቷል። የጦርነቱ በትርም አድቅቆናል። ይሄ ሁሉ ክስተት ደም አፍሳሹ አርማጌዶን መባቻ ላይ መቆማችንን ያሳያል። ይሄ የሩሲያና የዩክሬን ጦርነት በከፍተኛ ደረጃ ወገንተኝነትን አጠናክሯል። እንደ ሁለተኛው የዓለም ጦርነት አገሪቱ በሁለት ጎራ ከፍሎ በተጠንቀቅ አቁሟቸዋል። ከዚህ በኋላ እንኳ ምናልባት ይሄ ጦርነት ቀዝቀዝ እያለ ቢመጣ እንኳን በኢኮኖሚ ማዕቀብና በፖለቲካ ሴራ ዓለም ወደማያባራው ጦርነት ይከታታል። የአቡሻሃር ሊቆች በሱባኤ ነቢያት በሱባኤ አዳም ተመራምረው በሐሳበ ሄኖክ ፈልገው ኢዩ ቤልዩ ዘሙሴን አጣቅሰው ሱባኤ አብርሃምን ወቀመረ ዳዊት ቆጥረው ሱባኤ ኤፍሬሚያው ሱባኤ ዳንኤል አራቀው
ባቀድ የተባለውን በየ600 ዓመት የሚከሰተው የሰማይ ኮከብ በቅርብ መታየቱን በአጽንኦት ይናገራሉ። ይህ ኮከብ በሰማይ ሲመጣ የምድር ሁለንተናዊ ነገሯ ይቀየራል። የመሬት ምህዋር ይዛባል። የፕላኔቶች አቅጣጫ ይቀያየራል ይባላል። ምንም እንኳን መከራው ኢትዮጵያ ላይ ቢጀምርም መላው ዓለምን እንደሚያዳርስ ይናገራል። ውድ ቤተሰቦቻችን፣ ይህንን መርሃ ግብር ስናዘጋጅ ለመርሃ ግብሩ ማጠናከሪያ የሚሆን ትልቅ እውነትን ከፍካሪ ኢየሱስ አግኝተናል። ይህ ቃል ሐዋርያት ጌታችን መድኃኒታችን ኢየሱስ ክርስቶስ ሲጠይቁት እንዲህ አላቸው፣ ለዚች ለመጨረሻይቱ ዘመን ወየውላቸው። መጥፎይቱ ዘመን በልማዳዊ ዝንጋኤ ለሚኖሩ ወዮላቸው፣ ወዮት አለባቸው። ጆሯቸው የመጽሐፍ አንደበት ምንጭን በማስተዋል ከምትገኝ በጎይቱ ምክር ለመስማት አትከፈትም። በጎን ማን ያሳየን ይላሉ። ነገር ግን ይህንን አያዩም። ሊደሰቱ ይሻሉ፣ ይተክዛሉ፣ ሊስቁም ይሻሉ፣ ነገር ግን ያለቅሳሉ። የመከራ ጥፋት ይወርድባቸዋል። የምድር ማዕዘናት በስፋቷ እስከምትመጣባቸው ድረስ በረሃብ ይጨነቃሉ፣ በበሽታም ይዝላሉ፣ በቸነፈርና በጦርነት እልቂት ይርበደበዳሉ። ይህንን የተናገረ እርሱ ጌታችን ፈጣሪያችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከቅዱሳን ደቀ መዛሙርቱ ጋር በተቀመጠበት ጊዜ ሲመገቡ ነው። ጌታችንና መድኃኒታችን አምላካችን ኢየሱስ ክርስቶስ ሲገልጽላቸው ይሄ ለሶስተኛ ጊዜ ነው። ሲመገቡም ሁሉም ቅዱሳን ሐዋርያት በኋለኛው ዘመን የሚመጣውን ነገር እስኪ ንገረን፣ የዓለም ፍጻሜ ምን ያህል ጊዜ ይሆናል ይሉታል። ለዓለም ፍጻሜ ምልክቱስ ምንድር ነው ብለው ጌታችንን ጠይቀውት ነበረ። ጌታችን መድኃኒታችን አምላካችን ኢየሱስ ክርስቶስም እናንተ ንዑዳን ክቡራን ወዳጆቼ ሆይ ስለሚመጣው ክፉ ዘመን እነግራችኋለሁ። በዚያ ዘመን ክፉይቱ ቀን ትገለጣለች። የጅራት ምልክት ካለው ሸልሁ ኮከብ ጋር ሌላ ህቡእ ኮከብ ይገለጣል። በየሀገሩም ሁከት ይሆናል። ገዢዎች ከገዢዎች ጋር፣ ባለስልጣናቱ ከባለስልጣናቱ ጋር አንድ ይሆናሉ። አንድ ማህበርም አላቸው። ነገር ግን በልብ የሌላቸውን የተናገሩ በአፋቸው በጎንም በልባቸውም ጥልና ሀኬትን ያስባሉ። አንድ ልብ የሆኑ ዘንድ አይቻላቸውም። ፍቅርም ከምድራቸው ትጠፋለች። አንዱ በአንዱ ላይ ይሸምቃል፣ ይጥለውም ዘንድ ያደባል፣ ያሰናክለውም ዘንድ በስውር ከኋላው ይከተለዋል። ያን ጊዜም እኔ እነሳባቸዋለሁ፣ ወደ ምድርም እመለከታለሁ። በአርባ መላእክት ክንፎች አመድን በምድር ላይ አዘንባለው። አመድ የተባለውም አመድ አይደለም፣ ልዩ ልዩ መልክ ልዩ ልዩ ጠባይ ያለው መቅሰፍትና ደዌ ነው እንጂ። ወንድሞች ሆይ፣ ሰነፎች ህዝቦች ግን በጎይቱን ነገር ያመጣሁትን ይቅርታዬንም ምህረቴንም ሰላሜንም ከምድሬ ከመወዳት ጽዮን ጋር በ345 ዓመት ከፍ ከፍ ያደረግኳት ይመስላቸዋል። የኃይሌን ገናናነት የቁጣዬንም ጽናት ያውቁ ዘንድ የቁጣ መቅሰፍቴን በምድር ሁሉ ላይ አወረድኩኝ እንጂ። ንስሐ ገብተው ወደ እኔ ቢመለሱ ይቅርላቸዋለሁ፣ የምህረት ፊቴንም ወደ እነርሱ እመልሳለሁ። ክፉ ስራቸውንም ካልተዉ ግን ክፉ መቅሰፍትን እጨምርባቸዋለሁ፣ ቁጣዬንም አልመልስም። ኤሳው ብኩርናውን ለመብል ሸጦ በረከትን እንዳጣ እኒህም በታወቀችና በቀጥተኛይቱ በእኔ ኃይል መተማመንን ትተው በ666 ቁጥር በስድስተኛው ቁጥር ምልክት አውሬውን ይከተሉ የጨለማውን ዓለም ገዢዎችም አበጋዞች ሆነዋል። ወንድሞች ሆይ የታላላቁ ገዢዎች ዘመን ከአመፃና ከጥፋት ከሐሜታና ከስድብ ከመታጀርና ከዝሙት ወደ ሌላ ሚስት ከመሄድ የሌላውን ገንዘብ ከመቀማት ከመስረቅና ወንድሙን ከመግደል በሐሰት ከመመስከርና ከሐሰት ነገር ሁሉ የራቀ አይደለምና ተጠንቀቁ። ያን ጊዜ በዚያች ክፉይቱ የ8ኛው ሺህ ዘመን ሰው እንደ አውሬ ይሆናል። የሚነክሰውንም ሊያገኝ ይዞራል። ብርቱም ደካማን ይይዘዋል፣ ይውጠው ዘንድም ያመነዥከዋል። ጓደኛ ጓደኛውን ይሸጠዋል፣ በአንደበቱም ክዶት እንደማያውቀው ይናገራል። ፍቅርና ሰላም ከማዕዳቸው ይርቃሉ፣ ሰዎች ሁሉ ዝሙት ወዳጅ ይሆናሉ። ጠዋት የተናገረውን ማታ የሚደግም ታማኝ ሰው ከነርሱ አይገኝም። ክርክርም በየሀገሩ በየመንደሩ በየቤቱና በየአደባባዩ ይሆናል። ወንድሞች ሆይ በዚያ ዘመን እንዳያስቷችሁ ተጠንቀቁ። በዚያ ዘመን ፊታቸውን በፌግሮን ቅባት እንደሚያበራ ቆነጃጅት
በመነኮሳት መኖሪያ ቤቶች ውስጥ ይታያሉ። እዚህም ሴቶች ሀፍረት ይርቃል፣ ሰዎች ምን ይሉናል ማለትና እግዚአብሔርን መፍራትም ይተዋሉ። ልብሳቸውን ገልጠው ሰውነታቸውን ያራቁታሉ። አዘውትረውም የወንድ ልብስ ይለብሳሉ እያለ ፍካሬ ኢየሱስ የእግዚአብሔርን ቃል አስቀምጦልናል። በዚህ ታላቅ የእግዚአብሔር ቃል ውስጥ ራሳችንን ስንፈትሽ ሁሉም ነገር በህይወታችን እየተከሰተ እያለፈ ነው። ታዲያ እኛ እንደ አማኝ ግለሰብ ምን ይጠበቅብን ይሆን? ጦርንና ሁከትንም በሰማችሁ ጊዜ አትደንግጡም፣ ይህ አስቀድሞ ይሆን ዘንድ ግድ ነውና፣ ነገር ግን መጨረሻው ወዲያው አይሆንም። በዚያ ጊዜም እንዲህ አላቸው፣ ህዝብ በህዝብ ላይ መንግስትም በመንግስት ላይ ይነሳል። ታላቅም የምድር መናወጥና በልዩ ልዩ ስፍራ ቸነፈር ረሃብም ይሆናል። የሚያስፈራም ነገር ከሰማይ ታላቅ ምልክት ይሆናል። ከዚህ ሁሉ በፊት እጃቸውን በላያችሁ ይጭናሉ፣ ያሳድዷችሁማል። ስለ ስሜም ወደ ምኩራብና ወደ ወህኒ አሳልፈው ይሰጧችኋል፣ ወደ ነገስታትና ወደ ገዢዎችም ይወስዷችኋል። ይህም ለምስክርነት ይሆንላችኋል። ስለዚህ እንዴት እንደምትመለሱ አስቀድማችሁ እንዳታስቡ በልባችሁ አኑሩት። ሉቃስ 21:34 ነገር ግን ልባችሁ በመጠጥ ብዛትና በስካር ስለ ትዳርም በማሰብ እንዳይከብድ፣ ያ ቀንም በድንገት እንዳይመጣባችሁ ለራሳችሁ ተጠንቀቁ። በምድር ሁሉ ላይ በሚቀመጡ እንደ ወጥመድ ይደርስባችኋልና። እንግዲህ ሊመጣ ካለው ከዚህ ሁሉ ለማምለጥ በሰው ልጅ ፊትም ለመቆም እንድትችሉ ስትጸልዩ ሁልጊዜ ትጉ ይላል ቅዱስ ወንጌሉ። ውድ ቤተሰቦቻችን፣ እግዚአብሔር ዓለማችንን፣ ሀገራችንን፣ ምድራችንን ሁሉ ሰላም ያደርግልን። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በሌላ መርሃ ግብር እስከምንገናኝ ድረስ በቸር ቆዩን።